ሰላም ጤና ይስጥልኝ ክብራትና ክብራን የህልዝ ኤዱኬሽን ቻናል ቤተሰቦች እንደምን አላችሁ እኔ አለው እግዚአብሔር ይመስገን ደናነኝ ዶክተር ያንስ ይባላለሁኝ በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾች እያደረስኩኝ ይገኛለው ሀሳብ አስተያየታችሁ አይለኝ ጥያቄያችሁን ደግሞ ከታች በኮመንት ላይ አስፍሩልኝ እንግዲህ ክብራትና ክብራን ተመልካቾቼ በዚህ የጤና መረጃችን ላይ የምንመለከተው ካካዎ በተር ለቆዳችሁ እንዲሁም ደግሞ ለፊታችሁ የሚሰጠውን እጅግ በጣም በርካታ ጠቀሜታዎች በስፋት ዘርዝሬ የምነግራችሁ ይሆናል ማለት ነው እንዲሁም ደግሞ ለፊት መጠቀም አለባችሁ ወይንስ ደግሞ የለባችሁም ፊት ላይ ምን ችግርስ ያስከትላል የሚለውን በስፋት ዘርዝሬ የምነግራችሁ ይሆናል ማለት ነው ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይ ማድረጋችሁን እንዳትረሱ እንዲሁም ደግሞ ላይክ እና ሼር እያደረጋችሁም ሌሎችንም አስተምሩ ስል በአክብሮ ትጠይቃችኋለው እስከ ፍጻሜው

የካካዎ በተርን ስታስቡ ብዙ ጊዜ ጣፋጭ ነገሮች ወደ አይምሯችሁ ሊመጣ ይችላል ምክንያቱም እጅግ በጣም ማራኪ ማዓዛ ስላለው ካካዎ ለውበት ብቻ ሳይሆን በአመጋገብ ውስጥም መጠቀም ይቻላል ታዲያ በአመጋገብ ውስጥ የምትጠቀሙት በፋብሪካ ወይም ደግሞ በአንዳንድ የስነ ውበት ማምረቻ ካምፓኒ ውስጥ የተሰሩትን ሳይሆን ናችራል ወይም ደግሞ ተፈጥሯዊ ምርቱ ይሆናል ማለት ነው ሆኖም ይህ ጣፋጭ ንጥረ ነገር በቆዳ ቅባቶች እና ሌሎች የጤና እና የውበት ምርቶች ውስጥም ዋና አካል ነው የካካዎ በተር ከካካዎ ባቄ ላይ የሚወጣ የስብ አይነት ነው በካካዎ ውስጥ የሚገኙት ፋይቶ ኬሚካልስ የሚባሉት ውህዶች ሰውነታችሁንና ቆዳችሁን ጤናማ ለማድረግ ይረዳሉ የካካው በተር የቆዳ መለጠጥ ችሎታውን እንዲጠብቅ ይረዳል የካካው ተክል ብጉርን፣ ሶሪያሲስን የቆዳ ካንሰርን እና ቁስሎችን ለማከም ጥቅም ላይ ይውላል አሁን ደግሞ እስቲ የካካው በተር ጥቅሞች ምንድናቸው የሚለውን ዘርዝሬ የምነግራችሁ ይሆናል የካካው በተር በፋቲ አሲድ ውስጥ ከፍተኛ ነው ለዚህም ነው ብዙውን ጊዜ ቆዳን ለማራስና ለመመገብ እና የመለጠጥ ችሎታን ለማሻሻል ይጠቅማል በካካው በተር ውስጥ ያለው ስብ እርጥበትን ለመያዝ በቆዳ ላይ መከላከያ ይፈጥራል የካካው በተር እንዲሁ ፓይቶ ኬሚካልስ በሚባሉ የተፈጥሮ እጽዋቶች ውህዶች የበለጸገ ነው እነዚህ ንጥረ ነገሮች ከፀሐይ ጎጂ ከሆኑ አልትራ ቫዮሌት ጨረሮች በመከላከል በቆዳቹ ላይ የደን ፍሰትን ሊያሻሽሉ እና የቆዳ እርጅናን ሊያዘገዩ ይችላሉ የካካዎ በተር አጠቃቀም በቆዳ ላይ ያሉ ጠባሳዎችን መጨማደዶችን እናም ሌሎች ምልክቶችን ለማለስለስ ይረዳል የካካዎ በተር እንደ ኤግዜማ እና የቆዳ በሽታ ያሉ ሽፍታዎችንም ለመፈወስ ይረዳል አንዳንድ ጥናቶች እንደሚያሳዩትም የካካዎ በተር የቆዳ በሽታዎችን የመከላከልና የማከም አቅም እንዳለውም ገልጸዋል እንዲሁም ያለ ጊዜው እርጅና ሊያስከትሉ ከሚችሉ ጉዳቶች ቆዳን ሊከላከል ይችላል ከፍተኛ የስብ ይዘት ስላለው የካካኦ በተር ከሌሎች ብዙ እርጥበት አድራጊዎች የበለጠ የበለጸገ እና ጥቅጥቅ ያለ ስሜት ይሰጣቸዋል ብዙ የካካዎ በተር ምርቶች የፀሐይ መከላከያ ወይም ቫይታሚኖችን ይይዛሉ ከነዚህ የካካዎ በተር ምርቶች ውስጥ አንዱን በየቀኑ በቆዳችሁ ላይ እንደ የቆዳ እንክብካቤ ስርዓት አካል ማሸት ትችላላችሁ ብዙ የካካዎ በተር ቅባቶችና ሌሎች ምርቶች ከሌሎች ንጥረ ነገሮችና ተጨማሪዎች ጋር ትንሽ መጠን ያለው የካካዎ በተር ብቻን ይይዛሉ አንዳንድ ሰዎች የካካው በተርን ከተለያዩ ዘይቶች ጋር ለምሳሌ ከኮኮናት ወይም ከቫይታሚን ኢ ዘይት ጋር በማዋሃድ ድብልቁን እንደ እርጥበት ሻምፖም ይጠቀሙታል አሁን ደግሞ መግቢያ ላይ እንደነገርካችሁ ካካዎ ካካኦ ለውበት ብቻ ሳይሆን በአመጋገብ ውስጥም መጠቀም ይቻላል ብያቸዋለው ነገር ግን ተፈጥሮዊ ምርቱን ነው በአመጋገብ ውስጥ መጠቀም የሚቻለው ካካዎ የመመገብ ጥቅሞችን እስቲ አሁን በስፋት የምነግራችሁ ይሆናል የካካው ተክል ከፍተኛ ደረጃ ጸረ ብግነትና አንቲ አሉት ካካዎ ከሻይ እና ከቃይ ወይን የበለጠ ብዙ ፋይቶ አለው ከካካዎ ውስጥ የሚገኙት ፋይቶ ኬሚካሎች በቆዳ ውስጥ ፍሰትን ይጨምራሉ እናም ከፀሐይ ጉዳት ይከላከላሉ እነዚህ ሁለቱም ጥቅሞች ጤናማ ቆዳን ለመጠበቅና የሚታዩ የእርጅና ምልክቶችን ለመቀነስ ይረዳሉ ለፊታችሁ የካካዎ በተርን ተጠቀሙ በቀን አንድ ጊዜ ወይም ብዙ ጊዜ የካካዎ በተርን በቆዳችሁ ላይ መቀባት ትችላላችሁ የካካዎ በተርን መጠቀም እንግዲህ የፊታችን አጠቃላይ ጤና እና ገጽታ ያሻሽላል የእርጥበት የመለጠጥ እና የፀሐይ ጥበቃ ቆዳ ጤናማ ሆኖ እንዲታይ ለማድረግ ሁሉም ተፈላጊ ባህሪያት ናቸው የካካው በተር ቀዳዳዎችን ሊዘጋ ስለሚችል ከፊታችሁ በስተቀር በሌሎች የሰውነታችሁ አካል ላይ ብትጠቀሙበት የተመረጠ ነው ነገር ግን የካካው በተር በፊታችሁ ላይ በምትጠቀሙበት ጊዜ የቆዳን ቀዳዳ የመዝጋት ባህሪያት አለው ያ ደግሞ የማይፈለግና ሌላ ጉዳትን ሊያስከትልባችሁ ይችላል እስቲ ለፊታችሁ የካካው በተርን ከመጠቀማችሁ በፊት ማወቅ ያለባችሁ ነገር ምንድን ነው የሚለውን ልንገራችሁ ለካካው ተክል አለርጂ እስካልሆናችሁ ድረስ የካካው በተርን ችግር መጠቀም ችግር አይፈጥርባችሁም የካካው በተር ቀዳዳዎችን በመዝጋት ይታወቃል ስለዚህ በፊታችሁ ላይ የካካው በተር ከመቀባታችሁ በፊት ጥንቃቄ ማድረግ አለባችሁ እንደነገርኳችሁ የካካው በተር በቀጥታ በፊታችሁ ላይ በምትጠቀሙበት ጊዜ ፊታችሁ ላይ ያለውን የቆዳ ቀዳዳዎች ይዘገዋል በተለይ በተለይ ፊታችሁ ላይ ያለው ሳትታጠቡት ፊታችሁ ላይ ዘይት ሊኖር ይችላል ፊታችሁ ላይ ቆሻሻ ሊሆን ይችላል በዛ ሁኔታ ውስጥ የካካዎ በተርን በቀጥታ በፊታችሁ ላይ በምትጠቀሙበት ጊዜ ቆዳችሁን ከነ ቀዳዳውን ይዘጋዋል ማለት ነው ያ ደግሞ ለቆዳችሁ ከባድ ችግርን ያስከትልባቸዋል ብጉር ሊከሰት ይችላል አለርጂ ሊከሰት ይችላል በርካታ የቆዳ በሽታዎች ይከሰታሉ ማለት ነው እንደነ ኤግዜማ ያሉ እንደነ ሶሪያሲስ ያሉ እጅግ በጣም ከፍተኛ ስለ ቆዳ ስናውራ ብዙዎች የምታውቁት በቆዳ ላይ በፊት ቆዳ ላይ የሚከሰት እንደ ብጉርና እንደ ማዲያትን ብቻ ሊሆን ይችላል የምታውቁት ነገር ግን በቆዳ ላይ እጅግ በጣም በርካታ ችግሮችና በሽታዎች ሊከሰቱ ይችላሉ እጅግ በጣም በጣም ብዙ አይነት የቆዳ በሽታ አሉ እነዚህን የቆዳ በሽታዎች በሌላ ጊዜ ወይም ደግሞ በቪዲዮ ላይ ዝርዝር አድርጌ የምነግራችሁ ይሆናል ማለት ነው ዋናው ነገር ምንድን ነው እጅግ በጣም ብዙ አይነት የቆዳ በሽታዎች አሉ እናንተ ማታውቋቸው ማለት ነው የካካኦ በተርን ሳትታጠቡት ፊታችሁ ላይ ቆሻሻ እንዳለና ቅባታማ ሆኖ ፊታችሁ ላይ በምትተገበሩበት ጊዜ የቆዳ ቀዳዳዎችን ስለሚዘጋ ከጊዜ ሂደት በኋላ ችግር ሊያስከትልባችሁ ይችላል ማለት ነው ሁሉም ነገር ችግሩ ወዲያው ላይታይ ወይም ደግሞ ላይከሰት ይችላል ነገር ግን ከጊዜ ወደ ጊዜ ስር እየሰደደ ከሆነ ከባድ የቆዳ በሽታ ሊያስከትልባችሁ ይችላል ስለዚህ የካካኦ በተርን በፊታችሁ ላይ መጠቀም ከፈለጋችሁ በቅድሚያ አለርጂ እንዳለባችሁና እንዳሌለባችሁ በሌላ የሰውነት ክፍል ላይ ለምሳሌ በእጃችሁ ላይ ሞክራችሁ ለ24 ሰዓታት መጠበቅ አለባችሁ በእጃችሁ ላይ ምንም የአለርጂ ምላሽ ወይም ደግሞ የቆዳ መቆጣትን ካላስከተለ በፊት ቆዳችሁ ላይ መጠቀም ትችላላችሁ ነገር ግን በፊት ቆዳችሁ ላይ ይህንን የካካኦ በተር ምርት በምትጠቀ በሚጠቀሙበት ጊዜ ፊታችሁ እጅግ በጣም ንጹህ መሆን አለበት እጃችሁም ንጹህ መሆን አለበት ማለት ነው ስለዚህ በሳሙና እጃችሁንም ፊታችሁንም በሚገባ መታጠብ አለባችሁ ምክንያቱም እንደነገርኳችሁ የካካዎ በተር የቆዳ ቀዳዳዎችን ስለሚዘጋ ከቆሻሻ ጋር እንዳይዘጋው ስለሚፈለግ ከመጠቀማችሁ በፊት አስቀድማችሁ ፊታችሁንና እጃችሁን በሳሙና መታጠብ ይጠበቅባችኋል ማለት ነው yeah <laughs> አደጋዎችን እስቲ እንመልከት የሚያስከትለው አደጋ የካካዎ በተር ምን አደጋን ያስከትላል የሚለውን ደግሞ እስቲ እንመልከት ጉዳቶቹን ማለት ነው የካካዎ በተር በቆዳችሁ ላይ ለመጠቀም ደህንነቱ የተጠበቀ ምርት ነው ምንም ችግር አያስከትልባችሁም ማለት ነው የካካዎ በተር ክሬሞችን በእርግዝና ወቅት መጠቀም እጅግ በጣም ጥሩ ነው ለካካዎ በተር ወይም ከካካዎ በተር ምርቶች ውስጥ ለሚገኙ ሌሎች ንጥረ ነገሮች ሰዎች ሽፍታ ወይም लेला यह एलर्जी ችግር ሊያስከትልባቸው ይችላል ማለት ነው ስለዚህ ዋናው ሳይድ ኢፌክቱ ወይም ደግሞ ችግሩ ምንድን ነው አንዳንድ ሰዎች ለአንዳንድ ምርቶች አለርጂ አለባቸው ስለዚህ ያንን አለርጂ ደግሞ እንዳለባችሁና እንዳሌለባችሁ ለማወቅ አስቀድማችሁ በፊታችሁ ላይ ከመጠቀም በእጃችሁ ላይ ሞክራችሁ ለ24 ሰዓታት መጠበቅ ይጠበቅባችኋል ማለት ነው በተጨማሪም በምትጠቀሙበት ጊዜ እንደነገርኳችሁ እጃችሁንና ታችሁን በሚገባ መታጠብ ይጠበቅባቸዋል ማለት ነው ከዚህ በዘለለ የካካዎ በተር ምንም አይነት ጉዳት አያስከትልም እንግዲህ ክብራትና ክብራን ተመልካቾቼ የዛሬው መረጃ ወይም ደግሞ የጤና ትምህርቴ ይህንን ይመስል ነበረ አንዳንድ ሰዎች እንግዲህ በምትጠይቁኝ ጥያቄ መሰረት በመመስረት ነው ማለት ነው ቪዲዮዎችን ወይም ደግሞ ትምህርቶችን የምሰራላችሁ ማለት ነው የዛሬው በዚህ ያበቃል ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን እንዳትረሱ ላይክ እና ሽር እያደረጋችሁ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለው በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን መልካም ጊዜ መልካም